دكتور فيسع جاتو يكوبانياتين والناس راس فتصابينا يقول دعبار كبرت وزارو ملاحة والدي يعني إنوفيشن سنتر حلافي كبران يتنات صوف أقرابيو جنة تمر عماريو جنة يودد درو دايمو جنة تودا داريو جنة كبران إنا كبران يأكل إنوفيشن كوباية تساتافيو جنة دمروالا جنة ولكن هناك اشخاص يمكن ان يكونوا من الممكن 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 ان يكونوا كما زمن أقوياء تكماتشين تكماتشو تالان لكي مونو ليكي ميكو تناتاوي سنبوشي ماكروو أمركي مرجانا أوكات ماتتاتشين يتامنن مونون إيارة نامجد كوين بكوبانياتشين بكوبانياتشين مري تالان قال مسارات يمكني ملك تتاتشو أكالات كارا أبرن لنمات نو أبرن المسوى النلالن ይህንን ታላቅ ኮንፈረንስ ለማሳካት ከሌሊት ተቀን በባለቤትነት ሲሰሩ ለነበሩ ወይዘሮ ሙላቷና የስራ ባልደረቦቻቸው እንዲሁም የኩባንያችን ጨና ተባባሪዎች ባልደረቦች በሙሉ አመሰግናለሁ። በመጨረሻም ይህንን የመሰለ ታላቅ የዛሬ ተወዳዳሪዎች የፈጠራ ስራቸውን በዚህ ጉባኤ ያቀርቡና ተወዳድረው እንዲሸለሙ ለልማትና ተጨማሪ የፈጠራ ውጤቶች እንዲያቀርቡ የሚያደርገውን እድል እንዲያመቻቹ እንዲመቻችም የፈቀዱልን ታላቅ ሀሳብ በማፍለቅም ቀዳሚ ለሆኑት የኩባንያችን ዋና ስራ አስፈጻሚ ክቡር ዶክተር ፍስሃ የልብ ምስጋና አቀርባለሁ። በድጋሚ ኑ አብረን እንስራ ፐርፐስ ብላክ። ከዚህ ቀጥዬ የምናገረው በዚህ ውድድር ላይ ለተሳተፉ አምስቱ ዳኞች እና 10 አሸናፊ ተወዳዳሪዎች በቶፕ 10 ማለት ነው እንዲሁም ለወይዘሮ ሙላታና ለሶስት የክፍላቸው ባልደረባዎች አንድ ስማቸው እንዳይጠቀስ የፈለጉ ግለሰብ ከቦርድ ውስጥ ነው የፐርፐስ ብላክን የአክሲዮን የአክሲዮን ሼር የኛ ተካፋይ እንደሆኑ በማለት ዛሬ እዚህ ጋር በዶክተር ፍስሃ ስም እንሰጣለን። አመሰግናለሁ። አሁን እንደግሜ ኑ አብረን እንስራ። ወይዘሮ ሶፊያ ነጋሽ የፐርፐስ ብላክ ኢትዮጵያ ቺፍ ኦፕሬሽን ኦፊሰር እጅ በጣም አድርገን እናመሰግናለን። አሁን ወደ ዋናው ፕሮግራም ላለፉት ወራት ሲለፋበት የነበሩት በርካታ ወጣት ተመራማሪዎች በግብርናው ዘርፍ ግብርና ከኢኖቬሽን ጋር የተሰናሰለ ሲያጠኑ ሲመራመሩ ሲወዳደሩ የነበሩትን ይፋ የምናደርግበት የውድድሩ ሂደት ምን ይመስል ነበር በተለይ ከገበሬው ቴሌቪዥን ላይ ሲተላለፍ ነበረ እሱን የምናይበት ነው። እዛ አስቀድመን ግን ዳኞችን በክብር ወደዚህ እንጋብዛቸዋለን። ይህንን አንድ ሚሊዮን ብር የሚያስገኘው የብሔራዊ አግሪ ኢኖቬሽን የሽልማት ውድድርን ሲዳኙ ምን የነበሩትን ጊዜያቸውን አቅማቸውን ፖቴንሻላቸውን ሲጠቀሙ የነበሩትን ዳኞች እጅግ በጣም ነው የምናከብራቸው። በቅድሚያም ወደ መድረክ ዶክተር ደምሳቸው ጓዴ የግብርና ባዮቴክኖሎጂ መምህርና ተመራማሪ ወደ መድረክ ግብርና ባዮቴክኖሎጂ ፒኤችዲ ዶክተር አየለማን ደፍሮ ታይ ኃይለማርያም ወረዳ የዲጂታል ትራንስፎርሜሽን ዲጂታል ቢዝነስ አማካሪ ማስተርስ በኢንፎርሜሽን ሳይንስ እናመሰግናለን። መሳይ ሰለሞን ጌታቸው በቴክኖሎጂ እና ፈጠራ አስተዳደር የፒኤችዲ ካንዲዴት ወይም እጩ ዶክተር በረከት ዋለ ቸሬ ሁለተኛ ዲግሪ በሜካትሮኒክስ ኢንጂነሪንግ ማስተርስ ዲግሪ በረከት ዋለ
እንግዲህ የዳኞችን ስብጥ እንደምታውቁት አግሪ ላይ ኢኖቬሽን ላይ በደም ፎከስ ያደረገና የተሰባጠረ ነው ማለት ነው። እጅግ በጣም ላስጨራሽ ድር ነበር። ያንዳንዱን ፖይንት ላይ እጅግ በጣም ክሪቲካል ነበርበት። ዛሬ ደግሞ እንግዲህ ወደ ፋይናል ወጥተን ለያለን 10ን እንሸልማለን። ሰርቲፊኬት ምስጋና ለተሳትፏቸው 1 ሚሊዮን ብር ደግሞ ተቀበልነው። ዛሬ እዚህ ላይ ጨርሰው ያሳውቁናል ማለት ነው። እንዴት ነበር የዳኝነት ሂደት? ምን ይመስል ነበር? እሺ በጣም አመሰግናለሁ። እንደዚህ አይነት ሐሳቦችን አወዳድሮ የመሸለም ስራ እንዲሁም ደግሞ ወደ ፕሮዳክሽን ሐሳቦች ተግባር ላይ እንዲውሉ የማድረግ ስራ ሚስ ያደረግነው ፓርት ነውና ይሄን ሪኮግናይዝ በማድረግ ፐርፐስ ብላክ ኢትዮጵያ ሐሳቦችን አወዳድሮ የላቁ ሐሳቦችን ወደ ተግባር ለመቀየርና አሸናፊውንም ለመሸለም አብሮ ለመስራት ተነሳሽነቱን እንደመወሰድ ለከፍተኛ አመራሮቹ ታላቅ ክብርና ምስጋና አለኝ። የውድድር ሂደቱ በጣም ፈታኝ ነበር፣ ትምህርትም ያገኘንበት ነበር። በመጀመሪያው ዙር 95 ሐሳቦች ቀርበው ወደ ሁለተኛው ዙር ወደ 30 ሐሳቦች ተመርተው አልፈዋል። እንድ ፋይናሊስቶች ደግሞ 10 ሐሳቦች ተመርተው እውነት ለመናገር የ10ን ሐሳቦች ደረጃ ለማውጣት በዳኝነት ሂደት ውስጥ ተፈትነን ነበር። ምክንያቱም ሁሉም የላቁ ሐሳቦች ናቸው፣ ወዳቂ ሐሳብ የለም። የውድድር ሂደቱ በጣም ጥሩ ነበር። ተግባብተን እንዳንድ ተግባብተን የሰራንበት ሂደት ነበረ። እንደዚህ አይነት የውድድር ሂደቶች ወደፊትም ተጠናክረው ሊቀጥሉ ይገባል ብዬ አስባለሁ። ስለነበረው ሂደት ሁሉ ዳኞችንም የፐርፐስ ብላክ ኢትዮጵያ ከፍተኛ አመራሮችንም ወይዘሮ ሙላቷን ተወዳዳሪዎችን እጅግ አመሰግናለሁ። ታንክ ዩ ዶክተር አያሌ ይቀጥላሉ። አመሰግናለሁ። በመጀመሪያ ደረጃ ፐርፐስ ብላክ ኢትዮጵያን በጣም አመስግን ፈልጋለሁ። ምክንያቱም እዚህ እንደምናቀው የሀገራችን ከ80% በላይ የሚሆኑ ማህበረሰባችን አርሶ አደር እንደሆኑ መጠን የግብርና ዘርፉ በጣም የተረሳ የግብርና ዘርፉ ላይ ካልሰራን አሁን ባለው የህዝብ እድገት ህዝባችንን በትክክል የሚፈልገውን ፍላጎት ማሟላት እንደማንችል አገራዊ ራዕይን ሰንቆ ነው የተነሳውና እጅግ በጣም አመስግኖ ፈልጋለሁ። በተለይ ከፍተኛ አመራሩ ይሄንን የኢኖቬሽን አዋርድ ሲጀምር እጅግ በጣም የሚገርም ነበር። ምክንያቱም ተወዳዳሪዎቹን ብናይ ከወጣት እስከ ጎልማሳ እስከ አዛውንት የተሳተፉበት ነበር የታችቆ ነው። ይሄ የሚያሳየው ምንድነው? በጣም ኢንክሉሲቭ የሆነ በጣም ብዙ ነገሮች የቀረቡበት ሐሳቦቹ እጅግ በጣም ነገ ከነገ በኋላ እንደ ሀገር ብንሰራባቸው በተለይ ደግሞ ክትትል ብናደርግባቸው እንዳጠቃላይ በተለይ ደግሞ የ30 ሊስት ውስጥ የገቡ ስራዎችን ብንከታተል በሚገባ የገበሬውን ፍላጎት የገበሬውን ምርት መጨመር የሚችሉ የፐርፐስ ብላክ ኢትዮጵያንም ደግሞ ራዕዩን በትክክል ማሳካት የሚችሉ ውድድሮች የተካሄዱበት ነውና እጅግ በጣም አመሰግናለሁ። በዚሁ አጋጣሚ ምናልባት እንደው አደራ ማለት ፈልገው የፐርፐስ ብላክ ኢትዮጵያ ከፍተኛ አመራሮች ትልቅ ከምስጋናም በላይ ኔክስት እንደው በጣም እንትን ማለት ፈልገው ምንድነው ክትትል ያስፈልጋቸዋል። ሁሉም የተወሰነ ኮቺንግ እና ሜንተሪንግ ቢኖር በትክክል እነዚህ ፕሮዳክቶች ወይ ደግሞ እነዚህ ስራዎች በትክክል የገበሬውን ችግር መፍታት እንዲችሉ የግብርና ዘርፉን ደግሞ አንድ ምዕራፍ ወደፊት ማሻገር የሚችሉ ናቸውና ይሄንን ካልተጠቀምን በትክክል አሁን ማለት የውጭውን በማየት ብቻ አጠቃላይ የያዝነውን ሀገራዊ ራዕይ ማሳካት ስለማንችል ይሄንን ክትትል እንድታደርጉልን በዚህ አጋጣሚ ለመግለጽ እፈልጋለሁ። አመሰግናለሁ። በጣም አመሰግናለሁ ዶክተር አየለ። መሳይ ለማርያም የኢንፎርሜሽን ሳይንስ እና ዲጂታል ቢዝነስ አማካሪ ይቀጥል። አመሰግናለሁ። እኔም ፐርፐስ ብላክ ኢትዮጵያ በመጀመሪያ በርሻ ላይ ለመስራት መነሳቱ በራሱ ሊያስመሰግን የሚገባ ሆኖ በርሻ ላይ ደግሞ የፈጠራ ስራዎችን ለመጠቀም መወሰኑ ሊያስደንቀው የሚገባ ነው ብዬ አስባለሁ። የፈጠራ ስራዎችን ለመጠቀም መወሰን ብቻ ሳይሆን የሚገኙበትን ምንጩንም አውቋል። ፈጣሪዎች በማህበረሰብ ውስጥ መኖራቸውን አውቆ ይህን እድል ለማህበረሰቡ ክፍት በማድረግ ከነዛ የሚመጡ ሐሳቦች አወዳድሮ ሸልሞ
አብሮ ለማደግ አብሮ ለመስራት መወሰኑ በርግጥ ትልቅ ኩባንያ እንደሆነ አመላካች ነው ብዬ ነው የምወስደው። በሌላ ዘርፍ ይህ ጉዳይ የመንግስትና የመንግስት ኃላፊነት ብቻ ተደርጎ ይወሰድ የነበረው የግል ኩባንያ ኃላፊነቱን ወስዶ ኢኖቬሽንን ማበረታታት መቻል ለኔ ትልቅ ጉዳይ ነው። የመጀመሪያው ሐሳቡን በዚህ ደረጃ ማሰብ መቻል ፐርፐስ ብላክ ኢትዮጵያን ያስመሰግነዋል ብዬ ነው የማስበው። በሁለተኛ ደረጃ ሐሳቡን ወደ ሚጨበጥ ነገር ወደ ውድድር ወደ ኮንፈረንስ አምጥቶ ያንን ደግሞ እውን አድርጎ አወዳድሮ ኦርጋናይዝ አድርጎ ሌት ከቀን ሰርቶ ይሄንን ነገር እውን ማድረግ መቻሉ ደግሞ ምን ያህል ኦርጋናይዝድ እንደሆነ የሚያሳይ ነው። ፐርፐስ ብላክ ኢትዮጵያ በጥሩ አመራር የተመራ መሆኑን የሚያሳይ ነው። አብረውን ከመጀመሪያው ጀምሮ ሲለፉ የነበሩትን ወይዘሮ ሙላቷ በዚህ ደረጃ ያበረከቱት አስተዋጽኦ ቀላል ነው ተብሎ የሚወሰድ አይደለም። ሌት ከቀን ሰርተው ነው። ማታ 4 ሰዓት ሊደውሉ ይችላሉ፣ ሊጠሩን ይችላሉ። ስለዚህ ምን ያህል ትኩረት እንደሰጡት ነበር የሚያሳየውና ኦርጋናይዝ ለማድረግ የነበራቸው ትጋት የነበረው ኢነርጂ ከጀርባ የነበረው ኮሚትመንት ለኔ በጣም ትልቅ ነው። ትልልቅ ስራዎች ከዚህም በላይ ሊሰሩ እንደሚችሉ አመላካች አድርጌ ነው የወሰድኩት። የውድድሩ ሂደት በሌሎች ዳኞች እንደተገለጸው ነው። ለኔ 95ቱ ሐሳቦች አሸናፊ መሆን ቢችሉና ወደ ተግባር መውረድ ይችላል ኢንቨስት ተደርጎባቸው ወደ ምርት ወይም ወደ አገልግሎት ተቀይረው ላያቸው ብቻ ደስታውን አልችልም። 95ቱ ከዛው ውስጥ ደግሞ በተለይ ሁለተኛ ደረጃ የመጡ 30ዎቹ ለኔ ግሩም የምላቸው ሐሳቦች ነበሩ። ኢንቨስት ሊደረግባቸው የሚገባ ኢንቨስተሮች ተሰባስበው በቬንቸር ካፒታል ወይም በሌላ መንገድ ወደ አገልግሎት ወይም ወደ ምርት ቀይረው የገበሬውን ሁሌ የምለው ገጠር ያለችዋን የገበሬ እናት ችግር ሊፈታ የሚችል ጀርባውን የሚያጎብጠውን ችግር ሊያቀልላት የሚችል መፍትሄ ማምጣት የሚችሉ ተደርገው ለገበያ ቢቀርቡ አይ ቲንክ እኔ 30ዎቹንም መደግፍ ነው። 10ዎቹ ያው እንደተነገረው ነው፣ ልዩ ናቸው፣ ቶፕ ናቸው። በቶፕነታቸው ያያቸዋቸውን ከትንሽ ከምንለው ኮንሰፕት ትንሽ ከምንለው ችግር ትልልቅ የምንላቸው ሳይንቲፊክ የፈጠራ ውጤቶች ማምጣት የሚችሉ አእምሮዎች የበለጸጉበት ሀገር እየመጣ እንደሆነ የሚያሳይ ነውና አይ ቲንክ ነይ ሁሉም አሸናፊ ናቸውና በታመሰግኗቸው በታጨረጭሙላቸው ደስ ይለኛል። አመሰግናለሁ። በጣም አመሰግናለን መሳይ። በመቀጠል ደግሞ እጩ ዶክተር ሰለሞን ጌታቸው አሰምሊ ገጽከራ አንደላ አመሰግናለሁ። የመጀመሪያ እኔም ጓደኞቼ ፐርፐስ ብላክ ኢትዮጵያን እጄ ጋር ማመስገን ፈልጋለሁ። ለምን ሲባል ይሄ የአግሮ ኢኖቬሽን አዋርድ በተለይም በግሉ ሴክተር ላይ የተለመደ አይደለም እና በይዘቱ በጣም የተለየ እና ትልቅ ሀገራዊ ራዕይ ይዞ ለዚህ የበቃ ስለሆነ ፐርፐስ ብላክ ኢትዮጵያን እና ማኔጅመንቱን እና ስታፉን እጅግ አድርጌ ማመስገን ፈልጋለሁ። ብታመሰግኑልኝ ደስ ይለኛል። በተለይም ደግሞ ወይዘሮ ሙላቷ ቅድም ወንድሞቼ እንዳሉት ሁልጊዜ አብራን ያለችው ለተባለው በተለያየ ጊዜ ያሉትን ሂደቶች በቅርብ ክትትል እያደረገች ለዚህ እንዲበቃ የበኩሏን ትልቅ ድርሻ አድርጋለች እና እሷም በጣም ልትመሰገን ይገባል። በመቀጠል ይሄ የኢኖቬሽን አዋርድ የአግሮ ኢኖቬሽን አዋርድ የፖሊሲ ይዘት ነው። የሳይንስ ቴክኖሎጂ እና ኢኖቬሽን ፖሊሲ በ2014 ዓመተ ምህረት ጸድቆ ወደ ትግበር የገባው ፖሊሲ የግሉ ሴክተር ባለቤትነትን በሂደት ሊረከብ አርቲኩሌት ተደርጎ የተቀመጠ ነው እና ይሄንን ፖሊሲ ላይ የተቀመጠው ስቴትመንት ሪያላይዝ እያደረገ እውን እያደረገ እየመጣ ስለሆነ
ሪሊ ፐርፐስ ብላክ ኢትዮጵያ በጣም ትልቅ ስራ ነው እየሰራ ያለው። የዚህ የኢኖቬሽን አዋርድ ወንድሞቼ እንዳሉት በተለይ በሀገራችን ምርትና ምርታማነት በተለይ የግብርና ምርት በአሁኑ ሰዓት እንደምናየው በጣም ዋጋው ከፍ ብሎ ያየለበት በተለያየ ምክንያት ነው። አንዱ ብዙ ግብአቶችን ከውጭ ኢምፖርት የምናደርጋቸው ናቸው። እነዚህ ተመራማሪዎች፣ እነዚህ ኢንተርፕረነሮች፣ እነዚህ የእውቀት ሩፍ ጭንቅላት ያላቸው እውቀት ያላቸው ተወዳዳሪዎች ይሄንን ከውጭ የሚመጣ አብዛኛው ምርት በአገር ግብአት በተለይም በስፋት በሚገኝ ሪድሊ አቬለብል በሆነ ግብአት ተጠቅመው ወደ ምርት ለማምጣት ያደረጉት ጥረት እጅግ የሚበረታታ ነው። ወንድሞቼ እንዳሉት ሁሉም ተሸላሚዎች ናቸው። ሁሉም በተለይም ከ30 ከደረስን በኋላ ያለነው ትንሽ ኢንፑት ብንሰጣቸው ለነገ ብዙ ከነሱ የምናገኘው ትርፍ አለና እሷ ላይ ፐርፐስ ብላክ ኢትዮጵያ ትኩረት ሰጥቶ ቢሰራ በእርግጠኝነት ራዩን አቺቭ ማድረግ ይችላል እያስባለሁ። ከዚሁ ጋር ታይዞ የኢኖቬሽን እና ቴክኖሎጂ ሚኒስትሪ ይህም አንዱ ስራው እንደመሆኑ የኢኖቬሽን አዋርድን ፕሮሞት እንደሚያደርግ አንድ የመንግስት አካል በተለይም የፖሊሲ ኢንስትሩመንቶቹን ሪያላይዝ እያደረገ ያለ ተቋም እስከሆነ ድረስ ከእሱ ጋር አብሮ መስራት ቅድምን በመግቢያ ንግግር ላይ የተነገረው በጣም ትልቅ ይሆናል እና ይህንን ስራችሁ አጠንክራችሁ ቀጥሎ ነው ብለው መጨረሻ ላይ የተወዳዳሪዎች ሁላችሁ በተለይ አስሩ አሸናፊዎች ናችሁ እና እንኳን ደስ አላችሁ ላለው አመሰግናለሁ።